እንዴት ናችሁ ተመልካቾች ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ ይህ በልዩነት የኢኮኖሚ ጉዳይ እያነሳን የምናወራበት ቻናል ቻናለው ቻናሉን ላይክ ሰብስክራይብ እንድታደርጉ ጋብዛችኋለሁ ዛሬም እንደተለመደው አንድ ርዕሰ ጉዳይ ይዤላችሁ መጥቻለሁ እንግዲህ ዛሬው ርዕሰ ጉዳይ እንግዲህ ብዙዎቻችሁ እየተመለከታችሁት ያላችሁት ገበያ ውስጥ ያለ ችግር እንደሆነ ይሰማኛል እሱ ምንድን ነው እንግዲህ የዋጋነት ሁኔታ በጣም ከፍተኛ እየሆነ ነው ስለዚህ የዋጋ ንረት መሰረታዊ መነሻ ምክንያቶቹ ምንድን ናቸው የሚለውን በተወሰነ ሀሳብ እናወራበታለን ኢትዮጵያ ውስጥ ያለው የዋጋ እንረት ደረጃው ምን ይመስላል እንግዲህ በአለም አቀፍ ደረጃ በጣም ከፍተኛ የሚባለው የዋጋ ንረት የተመዘገበው ምን ያህል ነው ስለዚህ ኢትዮጵያ ከፍተኛ የሚባለውን የዋጋ ንረት ወደ ማስመዝገብ እየሄደች ነው ወይ ሀሳቦች ላይ ሀሳቦችን ሰጣችኋለሁ ስለዚህ ዋጋ ንረቶቹም እንዲቀንሱ በመሰረታዊነት የትኞቹ ስራዎች መሰራት አለበት የሚሉት ላይ ሀሳብ ሰጣችኋለሁ ምክንያቱም በተደጋጋሚ የብዙ ሰዎች ሀሳብ አሁን ዋጋነቱ በጣም ከፍተኛ ነው ዋጋ ንረቱ ደግሞ የኑሮ ውድነትን አምጥቷልና እንዴት ነው መቋቋም የሚቻለው የሚል ሀሳብ ይነሳል ስለዚህ ብዙ ሰዎች ስለ ዋጋ ንረት ለማወቅ የፈለጉበት ወቅት እንደሆነ ይሰማኛል ምክንያቱም የኑሮ ውድነት የብዙ ሰዎችን ህይወት አፌክት እያደረገ ስለሆነ ማለት ነው እንግዲህ ዋጋ ንረት ሲባል በተደጋጋሚ እየጨመረ የመጣ የቁስም የአገልግሎትም ዋጋ ሊሆን ይችላል ስለዚህ በተደጋጋሚ እየጨመረ ሲመጣ የዋጋ ንረት ተፈጥሯል ሊባል ይችላል አንድ ኢኮኖሚ ላይ በተደጋጋሚ እየጨመረ የሚመጣ ማለት ነው እንግዲህ የዋጋ እንረት በጣም ደረጃ አለው ሁሉም የዋጋ እንረት መጥፎ ነው ተብሎ ሊመዘገብ አይችልም ጤነኛ የሚባል የዋጋ እንረት መጠን አለ ደግሞ ከፍተኛ ማስተካከያ የፖሊሲ ማስተካከያ የአሰራር ማስተካከያ የሚፈልግ የዋጋ ደረጃ እንዳለ ደግሞ ይታወቃል ለምሳሌ እንግዲው ባለም አቀፍ ደረጃ በኢኮኖሚ የሚመከረው የዋጋነት ደረጃ አለ የዋጋ ንደት ከአምስት ከሶስት ከመቶ በታች ከሶስት ከመቶ በታች የዋጋ ንደት በጣም ጤነኛ ነው ተብሎ ይታሰባል ምን ማለት ነው እንግዲህ አምና ከምትገዙበት ዘንድሮ የምትገዙበት ከሶስት ፐርሰንት በላይ ባይጨምር እንደማለት ነው አምና መቶ ብር ተገዙት የነበረው ቁስ ዘንድሮ ከመቶ ሶስት ብር ባይበልጥባችሁ ማለት ነው እስከዚህ ቢሆን ኢኮኖሚክሱ መጥፎ አይደለም ናራል የሆነ የዋጋ ንረት ነው ተብሎ ይታስባል ምክንያቱም ተመሳሳይ አምናም መቶ ብር መገዙ ጥቃ ዘንድሮ መቶ ብር የሚሆን ከሆነ ካቻ መቶ ብር መገዙ ዘንድሮ መቶ ብር ነ ከሆነ አምራቾችም እንዳይበረታቱ እክል ሊፈጥር ስለሚችል አምራቾችንም በተወሰነ መልኩ ማበረታታት የሚችለው ተፈጥሮዊ የሚባለው የዋጋ ንረት ደረጃ አለ እስከ ሶስት ፐርሰንት የሚመከረው አለ ግን ከዛ በጣም እየበለጠ ሲመጣ ዋጋ እንደ አጀስትመንት መሰራት ማስተካከል የሚፈልግበት ደረጃ ላይ እየደረሰ ይመጣል እንግዲህ አንድ አራት የዋጋ ደረጃዎች አሉ የመጀመሪያው ይሄ ቀስ እያለ እየተንፏቀቀ የመጣ የዋጋ ንረት ምን ማለት ነው በአመት አማካይ የቁሳቁሶች እና የአገልግሎቶች ዋጋ ከሶስት እስከ አራት ከመቶ እየጨመረ የሚመጣ ከሆነ እንግዲህ እየተንፏቀቀ ነው የዋጋ ንረቱ የመንፋቀቅ ምልክት እያሳየ ነው በተወሰነ መልኩ የመጨመር ምልክት እያሳየ ነው ተብሎ ይታሰባሉ ወይም ክሪፒንግ የሚባለው የዋጋ ንረት ደረጃ አለ እንግዲህ ማሰካካዮች ካልተሰሩና ሁኔታዎች እየተለወጡ ካልመጡ ይሄ መራመድ ጀመረ ይባላል የዋጋ ንረቱ ዎኪንግ የምንለው የዋጋ ንረት ደረጃ አለ እሱ ምንድነው ነው ከ30 እስከ 40 ከመቶ የሚያክል ደረጃ ድረስ ዋጋ ንረቱ እያደገ ሲመጣ የዋጋ ንረቱ እዛች አንድ ሀገር ኢኮኖሚ ላይ መራመድ ጀምሯል ማለት ነው አሁን ኢትዮጵያ ያለችበት ደረጃ እንግዲህ በጠቀሉ ከተመለከት ነው ወደ 33 ደረጃ ነው ስለዚህ ከ30 እስከ 40 ከመቶ ውስጥ አርፏል ስለዚህ ኢትዮጵያ ውስጥ የዋጋ ንድረት እርምጃውን በትልቁ ጀምሯል ብለ መናገር የምንችልበት ደረጃ ላይ ነው ለምሳሌ የሩሲያና የዩክሬን ጦርነትን ተከትሎ በአውሮፓ የነበሩት በብዙ ሀገራቶች የነበረው የዋጋ ንድረት በቃ አነስተኛ የሚባለው ነው ከሶስት እስከ አራት ከመቶ የነበረ ውስጥ አጀስት አድርገው ለብዙ ዘመናቶች ቆይቶ ነበር አንዳንድ ሀገራቶች እስከ አርባ ዓመት ድረስ አጀስት አድርገው የቆዩት ዋጋነት ነው ነገር ግን ከጦርነቱ በኋላ ዋጋረታቸው እስከ አስራ ሁለት ፐርሰንት ያደገባቸው ሀገራቶች ያሉ የአውሮፓ ሀገራቶች ማለት ነው ስለዚህ ምንድን ነው ዋጋነቱ መራመድ ጀምሯል እነሱ ጋር ማለት ነው ስለዚህ አውሮፓ ውስጥ በጣም ብዙ ሰልፎች ትመለከታላቸው አውሮፓም አሜሪካንም ጨምሮ ብዙ ሰልፎችን ትመለከታለች ዋጋነቱ በጣም ከፍተኛ ሆኗል የኑሮ ድርነቱ ከፍተኛ ሆኗል በሚል ማስተካከያዎች እንጠይቃሉ አንዳንድ ሀገራቶችም የዋጋነቱን ለመከላከል የባንክ ቤት የኢንተረስትሬት አጀስትመንት እስከ መስራት ድረስ የደረሱ ሀገራቶችን ትመለከታላችሁ ስለዚህ ቶሎ ብሎ ተረባርቦ ጥንቃቄ ተደርጎ ማስተካከል የማይቻል ከሆነ ከመንፏቀቅ ውስጥ ወደ መራመድ ውስጥ ይመጣል ዋጋ ከ30 እስከ 40 ከመቶ በየአመቱ እየጨመረ ይቀጥላል ማለት ይሄ አማካይ ነው ዋጋ ንረት ሲሰላ የሚሰላው በአማካይ ነው ለምሳሌ መቶና መቶ ሀምሳ ቁሳቁሶች ዋጋ ሊሰበሰብ ይችላል ነዋሪዎች ዜጎች ይጠቀሟቸዋል ተብሎ የሚታሰቡ ቁሳቁሶች ዋጋ ሊሰበሰብ ይችላል የነሱ የራሳቸው ክብደት ሊኖር ይችላል አንዳንድ ሀገራቶች ላይ ፓስታን በጣም በከፍተኛ ክብደት ሊሰጡ ይችላሉ አንዳንዶቹ እንጀራን ከፍተኛ ክብደት ሊሰጡ ይችላሉ አንዳንዶቹ ደግሞ በቆሎን ከፍተኛ ክብደቱ ሊለያይ ይችላል ግን አማካዩ የጥቅሉ ሲሰራ ከ30 እስከ 40 ፐርሰንት አማካይ ጭማሪ ያለው እየተባለ ነው እሱ ፖይንት ላይ ቶሎ ብሎ በፍጥነት ስራዎችን መስራት የማይቻል ከሆነ እያደገ እያደገ እንደሚመጣ ይታወቃል ሶስተኛው እንግዲህ መሮጥ የጀመረበት ማለት ነው የዋጋ ንረት ረኒንግ ኢንፍሌሽን የሚባለው ደረጃ ደግሞ አለ የዋጋ ንረቱ ከ ከመቶ እስከ 80 ከመቶ የዋጋ ንረት እያደገ ሲመጣ የዋጋ ንረቱ በፍጥነት እየበረር ነው ስለዚህ ማስተካከል ያለባቸው ጉዳዮች በሙሉ ማስተካከል አለባቸው ተብሎ የሚታሰብበት ደረጃ ማለት ሶስተኛው ደረጃ ነው አሁን እንግዲህ አሁን ባለንበት በ2022 እንኳን በጣም ብዙ ሀገራቶች ረኒንግ የሚባለው ፖይንት ላይ እንደደረሱ ማወቅ ትችላለች ከአ ከመቶ በላይ የዘለለበት ማለት ነው አሁን ኢትዮጵያ ውስጥም የምግብ ቁስ ዋጋን ከተመለከት ነው አርባ ከመቶ አካባቢ የሚንቀሳቀስ ስለዚህ ረኒንግ የሚባለው ፖይንት ላይ ነው ላይ እየደረሰ ነው ማለት ነው ስለዚህ ከፍተኛ ስራዎች መስራት የማይቻል ከሆነ ዋጋ ንረት በሚወጣበት ፍጥነት ልክ ለመቀነስ ቀላል ስላልሆነ በጣም ከፍተኛ ስራዎችን መስራት ያስፈልጋል ስቴጁ እንደሱ ነው አራተኛው እና የመጨረሻው ስቴጅ የሚባለው ሃይፐር ኢንፍሌሽን የሚባለው ማለት ነው በጣም በከፍተኛ ሁኔታ ዋጋ በቀናት በሰዓታቶች ራሱን ደብል እያደረገ ራሱን እያሳደገ የሚሄድበት ደረጃ የፖሊሲ የማክሮኢኮኖሚ ኢምባላንስ ደግሞ መዛነፍ ሲገጥመው በከፍተኛ ሁኔታ የሚፈጠረው ወይም ደግሞ ከመ0 ፐርሰንት በላይ የዋጋ ንረት የሚፈጠርበት ደረጃ ሲደርስ ማለት ነው ሃይፐርኢንፍሌሽን ይባላል በጣም ከፍተኛ ችግር የሰዎችን ህይወት በጣም በጣም ችግር ውስጥ የሚከት ደረጃ ነው ስለዚህ እነዚህን ደረጃዎች በሙሉ የኢትዮጵያም የዋጋ እንረት እየተንፏቀቀ እየተንፏቀቀ እንግዲህ ዎኪንግን ያለፈበትን ቦታ እንደደረሰ መረዳት ይቻላል እንግዲህ ዋጋ እንረቶቹ በመሰረታዊነት በሁለት መንገድ ሊመጡ ይችላሉ አንደኛው ምንድን ነው የማምረቻ ወጪዎች በጣም ውድ እየሆኑ ሲመጡ የዋጋ እንረት በዛው ልክ እያደገ እያደገ እንዲመጣ ይታወቃል ለምሳሌ አንድ ዳቦ ተጋግሮ እስኪወጣ ድረስ ያለው ኮስት እያደገ ሲመጣ ማለት ነው የዘይት ዋጋ ሲጨምር የመብራት ዋጋ ሲጨምር የሰራተኛ ዋጋ ሲጨምር ለሀይል የሚያስፈልጉ ቁሳቁሶች ዋጋ ሲጨምር የትራንስፖርት ዋጋ ሲጨምር ስለዚህ ዳቦን ለማምረት የሚያስፈልገው ወጪ እየጨመረ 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 ሲመጣ ከማምረቻ ወጪው ምክንያት ነው ዋጋው እየጨመረ ይመጣው እሱ አንዱ ነው ሁለተኛው ፍላጎት በጣም እያደገ ሲመጣ ሊጨምር ይችላል ፍላጎት ለመሸመት የሚፈልጉ ሰዎች ቁጥር በጣም እየጨመረ ሲመጣ የመሸመት አቅም ያላቸው ሰዎች ቁጥር እየጨመረ ሲመጣ የገንዘብ ፈሰስ መጠን በጣም እየጨመረ ሲመጣ በተለያዩ ፕሮጀክቶች በተለያዩ ምክንያቶች ከፍተኛ ገንዘብ ወደ ገበያው ሲለቀቅ ሰዎች እጅ ላይ ገንዘብ ይመጣል ለመግዛት ያላቸው ፍላጎት ለመጠቀም ያላቸው ፍላጎት ይጨምራል ስለዚህ ከዲማንድ የሚነሳ የዋጋነት ሊኖር ይችላል ኢትዮጵያ ውስጥ ሁለቱም አሉ የማምረቻ ውጪ በጣም ከፍተኛ ስለሆነ ዋጋነት በጣም እያደገ ነው በተለያዩ በፕሮጀክቶች በተለያዩ ምክንያቶች የገንዘብ ፈሰስ ሰዎች እጅ ላይ ስላለ ፍላጎታቸው በጣም እያደገ የህዝብ ቁጥርንም ጨምሮ እያደገ ስለመጣ ከፍላጎት የሚነሳው የዋጋ ንረትም አለና ሁለቱም ተደርቦበት በጣም ከፍተኛ የሆነ የዋጋ ንረት ኢትዮጵያ ኢኮኖሚ ውስጥ እያስተናገደን እንደሆነ በጣም ግልጽ ነው በተለይ ደግሞ አሁን ላይ ግጭት ጦርነት ኢኮኖሚ ላይ ሲኖርበት ግጭትና ጦርነትን ተከትሎ የመንግስትም ወጪ በጣም ከፍተኛ የበጀት ጉርልት በጣም ከፍተኛ የሆነ እንደሚመጣ ይታወቃል የበጀት ድርሻ ለጸጥታ ጉዳዮች እንደሚሄድ ይታወቃል ሌሎቹ ምክንያቶች ተደራርበውበት በጣም ከፍተኛ የሆነ የዋጋነት እንዲፈጠር እያደረገ እንደሆነ ትረዳላችሁ በተለይ ጦርነት እና ግጭት ሲኖር የዋጋ ንረት ከሰዎች ሳይኮሎጂ ጋርም አብሮ ያድጋል ጦርነቶቹም ግጭቶቹም ከሚፈጥሩት ውድመት ጋር አብሮ ይመጣል የማምረት አቅም የነበራቸው ቦታዎች ከማምረት አቅም ራሳቸውን እያስወጡ እንደሚመጡ ይታወቃል የሰብአዊ ድጋፍ እንዲቀርብላቸው የሚፈለገው የህብረተሰብ ቁጥር ቁጥራቸው እየጨመረ ስለሚመጣ የውጭ ምንዛር ፍላጎትም ወደዛ መሄዱ አይቀርም በጣም ከፍተኛ ወጪም እንዲኖር ስለሚያደርግ ዋጋ ንድረ ከጦርነት ማግስቶች ላይ በጣም ከፍተኛ እንዲሆን ያደርጋል የብዙ ሀገራቶችን ከዚህ ጊዜ ከዚህ በፊት የነበሩ የታሪክ ልምዶችን እንኳን የምትመለከቱ ከጦርነቶች በኋላ የዋጋ የዋጋነት በጣም ከፍተኛ ነው ለምሳሌ የተወሰኑትን እንኳን ብንመለከት እንግዲህ የሁለተኛው ዓለም ጦርነት ሲጠናቀቅ ሁለተኛው ዓለም ጦርነት መጠናቂያው አካባቢ እንግዲህ ወደ 1946 ሃንጋሪ በጣም በከፍተኛ ሁኔታ በዋጋ ንረት ተመታ ነበር በወር ወደ 49 ኳትሪሊየን ፐርሰንት የሚሆን የዋጋንረት በዛች ሀገር ኢኮኖሚ ውስጥ ይመዘገብ ነበር ምን ማለት ነው በየ15 ሰዓቱ ዋጋ ንረቱ ራሱን እጥፍ ያደረግ ነበር በየ15 ሰዓቱ ማለት ነው ደብል ያደርጋል ጠዋት የገዛችሁትን ቁሳቁስ ከሰዓት ብትሄዱ ደብል ታገኙታላችሁ ማለት በነጋቷ ብትሄዱ 20 ጨምሮ ታገኙታላችሁ ማለት በጣም በጣም አደገኛ የሚባለው በጣም ከፍተኛ የዋጋነት ነው እሱም ከሁለተኛው ዓለም ጦርነት ውድመት በኋላ ተከስቶ የነበረ የዋጋ ንረት ነው እንግዲህ ብዙዎቻችሁ ልገምቱ ከምችሉ በላይ በጣም ከፍተኛ ነው ለምሳሌ 208 ቅርቡን እንኳን ብንመለከት ዚምባብዌ ውስጥ የዓለም የፋይናንስ ቀውስ በተፈጠረበትና እንግዲህ ነጮች የማሳውን ለቀው እንዲወጡ አንድ ፖሊሲ አውጥተው ነበርና ልክ ሲወጡ የዓለም አቀፍ ጫናውም ሀገር ውስጥም የነበረው የአቅርቦት ሁኔታ በጣም ተዛብቶ ነበር ስለዚህ ዝምባቤ ውስጥ 208 ላይ የነበረው የዋጋ ንረት በወር ወደ 79 ቢሊዮን ፐርሰንት ነበር ደርሶ የነበረው በቢሊን ነው እያወራን ያለ ነው ተመልካቾች በቢሊዮን ነው የምናወረው በየ24 ሰዓቱ በየቀኑ ዋጋ ራሱን ደብል ያደርግ ነበር መቶ ብር የገዛችው ጥቃ ዘንድሮ በሚቀጥለው ዓመት በሚቀጥለው ቀን ሁለመቶ ብር ነበር የሚሆነው ማለት ነው በየአንዳንድ ቀኑ ራሱን ደብል ያደርግ ነበር የዋጋ ንረቱ ይህን የዋጋ ንረት እንዱ ለመመለስ እንኳን በሚል የዝምባብዌ መንግስት በጣም ብዙ እርምጃዎችን ሲወስ ታስታውሳላችሁ በጣም ውጤታማ ያልሆኑ ቢሆኑም በጣም ብዙ እርምጃዎችን ወስዷል እስከ መቶ ትሪሊየን የዝምባብዌ ዶላር የሚያወጣ ኖት እስከ ማተም ድረስ ማለት አሁን በእኛ ሀገር ውስጥ ከፍተኛው የሁለ መቶ ብር ኖት ነው የዝምባብዌ መንግስት ግን መቶ ትሪሊየን የሚያወጣ ኖት አንድ ኖት አንድ ወረቀት ማለት ነው እሱም ቢሆን መግዛት የማይችልበት ደረጃ ደርሶ ነበር የራሳቸውን ገንዘብ ትተው በዶላር እስከ ድረስ የደረሰ እርምጃዎችን ወስዶ ነበር በጣም አስቸጋሪ ነው ሃይፐርኢንፍሌሽን የሚባለው ደረጃ ነው እንግዲህ በዝምባብ ኢኮኖሚ ውስጥ ተመዝግቦ የነበረው እንግዲህ የዩጎዝላቪያም በ1994 ውስጥ ጦርነትና መከፋፈል የነበረበት ወቅት እንደሆነ ይታወቃል የዩጎዝላቪያ የነበረው እንግዲህ የዋጋንረቱ በወር ወደ 313 ሚሊዮን ፐርሰንት ነው ኢማጂን በአንድ ቀን ከግማሽ ውስጥ የዋጋንረት ራሱን ደብል ያደርግ ነበር በጣም ከፍተኛ ነው በአመት ወደ 116 ትሪሊየን ፐርሰንት የሚሆን የዋጋ ንረት በዩጎዝላቪያ ኢኮኖሚ ላይ ይመዘገብ ነበር በቃ ጭንቅላታችሁ ውስጥ ኢማጂን ከምታደርጉት በላይ ማለት ነው በገንዘብ መገበያየት ወደማይችልበት ደረጃ እስኪደርሱ ድረስ ማለት ገንዘብ ይዘው የሄዱበት ሳጠራ ከገንዘቡ በላይ ዋጋ እስከነበረው ወቅት ማለት ነው የሚገዙበትን ነገር ሲያጡ መንገድ ላይ እስከ መድፋት ገንዘቦቻቸውን የደረሱበት ወቅት ማለት ኖት የገንዘብ ኖት እንኳን ለማተም በጣም አስቸጋሪ እስከሆነበት ድረስ የደረሱ የዋጋ ንረቶች በዓለም ኢኮኖሚ ላይ ተመዝግቧል ለምሳሌ ጀርመን የአንደኛው ዓለም ጦርነት የተጠናቀቀበት አካባቢ ላይ በ1923 የዋጋ በጣም ከፍተኛ ነበር በወር እስከ 290 ር ድረስ በጀርመን ውስጥ የዋጋ ንረት ይመዘገብ ነበር በየሶስት ቀኑ ዋጋ ራሱን ደብል ያደርግ ነበር የአንደኛው ዓለም ጦርነት በ19 አስራ ስምንት አካባቢ ላይ እንኳን ከተጠናቀቀ በኋላ በጣም በጣም ከፍተኛ የሆነ የዋጋ ንረት አስመዝገበው ነበር በአስራተኛ አርባ አራት የሁለተኛው ዓለም ጦርነት መጠናቀቂያ አካባቢ ላይ የግሪክም ተመዝግበው የነበረው የዋጋ በጣም ከፍተኛ ነው በወር እስከ አስራ አራት ሺህ የዋጋ ንረት ይመዘገብ ነበር በየአራት ቀኑ ፕራይስ ራሱን ደብል ያደርግ ነበር በጣም አደገኛ የሚባለው የዋጋነት ደረጃዎች ላይ ደርሰው ነበር ስለዚህ ዋጋነት በፍጥነት እየጨመረ ሲመጣ የዋጋ ልውጦቹ የቀናት እየሆኑ ይመጣሉ ማለት ነው አሁን ኢትዮጵያ ውስጥ እንደዚ ኮንቴክስቶች የምታዩባቸው ሁኔታዎች አሉ እዚህ ደረጃ የደረሰ እንኳን ባይሆን ዋጋ ግን በሁለተኛው ቀን በሶስተኛው ቀን ስትሄዱ የተወሰነ የብር መጠንም ቢሆን ዋጋ ተለውጦ ነው የምትመለከት እኔ የዛሬ ሳምንት የገዛውት የዚህ ያለው ዛሬ ግን ስንት ሆኖ እንደሆነ አላቅም ጨምሮ ሊሆን ይችላል ጨምሯል ምናምን የሚሉ ንግግሮች የምትሰሙት ለዛ የዛሬ ሳምንት መቶ ብር ገዝታችሁ ከሳምንት በኋላ በመቶ ብር ያንን ቃ ለማግኘት የምትወርዱበት ሁኔታ ለም ኢትዮጵያ ውስጥ ያለ። ኢትዮጵያ ውስጥም ዋጋ ድረት ከዎኪንግ ወደ ረኒንግ እየገባ እንደሆነ በጣም ብዙ ምልክቶች አሉ ሁላችሁም ገበያ ስለምትወጡ ይህን ነገር እንደታዘባችሁ ይሰማኛል እንግዲህ በገንዘብ ኖቶቻቸው እስኪ ጨዋቱ ድረስ ነው የደረሱት በ19ጠኝ ሀያዎቹ ጀርመኖች በገንዘብ ይጫወቱ ነበር በገንዘብ ኖቱ ህጻናቶች እንደ መጫወቻ ግርግዳ አቃጥለው እስከ ማቃጠል ድረስ ማቃጠል እስኪሞቃቸው ለመሞቅ እስከ ማቃጠል ድረስ የብርነቶቻቸውን ደርሰዋል አንድ ዶሮ ለመግዛት አንድ ጋሪ ሙሉ ብር ይዞ መሄድ በጣም አስፈላጊ የነበረበት ወቅት ነበር ዋጋነት በፍጥነት ማደጉን የምትመለከቱት እጃችሁ ላይ ያለው ገንዘብ የመግዛት አቅሙ በፍጥነት ነው እየወረደ መሄዱ ለዚህ ነው ባይዲፎልት በጣም ሳይንቲፊክ በሆነ መልኩ እየተናገራችሁ ባይሆንም የገንዘባችን የመግዛት አቅም በጣም ተዳግመዋል ገንዘብ ዋጋ እያጣብኝ ነው እጅ ላይ የምትሉት የዋጋነት በጣም ከፍተኛ ስለሆነ እንደሆነ መረዳት ያስፈልጋል። ለምሳሌ በቀላሉ እንግዲህ 2012 ትሬዲ ኢኮኖሚክስ የሚባል አንድ ዌብሳይት አለ እና የሚያወጣቸው ዳታዎች አሉ ዋጋነት በየወሩ በየአመቱ አንዳንድ ሀገራቶች ላይ ምን ያህል እንደሆነ መረጃዎች ይወጣሉ እና እንግዲህ 2022 ላይ እንግዲህ በጣም ከፍተኛ የዋጋ ንረት አለባቸው ተብለው አንድ አስር ሀገራቶች ዝርዝር አውጥቷል ከሱ ውስጥ ኢትዮጵያ በአስረኝነት ላይ የተቀመጠችው ለምሳሌ ቬንዙዌላ 11 ወደ 90 ፐርሰንት የሚሆን የዋጋ አለ ቬንዜላ ውስጥ ማለት የሱዳን የዋጋ ንረት ወደ 340 ፐርሰንት ነው በጣም ከፍተኛ ነው የነ ሊባኖን ወደ 200 ፐርሰንት ነው የነሲሪያ ወደ 39 ፐርሰንት ነው ዝምባቤ አሁንም ድረስ ከፍተኛ ነው አርጀንቲና በጣም ከፍተኛ ነው ቱርክ ውስጥ ያለው የዋጋ ንረት የተወሰነ መልኩ እየቀነሰ ቢሆንም ወደ ሰ6 ርት አውሮፓና ሳይ ውስጥ ላሉ ሀገራቶች በጣም ከፍተኛ ነው ግማሽ አውሮፓ ግማሽ እሰ ያለሆነች ተርኪ ወደ 36 የዋጋ በጣም ከፍተኛ ነው ኢራን ውስጥ በጣም ከፍተኛ ነው የዋጋ ንረት ከ35 በላይ ነው ኢትዮጵያ ውስጥ አማካይ እንኳን አሁን 33 ርንትን እንኳን ወስደው አስረኛ ከፍተኛ ዋጋነት አለባቸው ከሚባሉ ሀገራቶች መካከል ኢትዮጵያ አንዷ ኢትዮጵያ አንዷ ነች 33 በቁጥር ደረጃ ከሌሎች ሀገራቶች ታነጻጽሉ ትልቅ ላይመስል ይችላል ነገር ግን ኢንፎርማል ሴክተር ላይ የሚሳተፈው የህብረተሰብ ቁጥር በጣም ከፍተኛ ከሆነ 33 በጣም ትልቅ ነው 33 ብቻ መሆኑ አይደለም የትኞቹ ቁሶች ናቸው በከፍተኛ ሁኔታ የጨመሩት ሲባል ዜጎች በመሰረታዊነት የሚጠቀምባቸው የምግብ ቁሶች ዋጋ በጣም ከፍተኛ ነው 33% ሲባል መቶ ምናም ቁሶች ተወስደው ነው 100 ምናም ቁሶችን በሙሉ ህዝብ ላይወስድ ወስድ ይችላል ነዋሪዎች ላይ ወስድ ነዋሪዎች የሚጣቀምባቸው መሰረታዊ የሚባሉ ቁሶች አሉ የምግብ ቁሶች አሉ የቤት ክራይ አለ ውስጥ ይጨመርበታል እነዚህ በጣም በጣም በከፍተኛ ሁኔታ ነው እየጨመሩ ያሉት አማካዩ ሲሰራ 33 በጣም ከፍተኛ ነው ስለዚህ ዋጋ ንረት በጣም ከፍተኛ ና የሰዎችን ኑሮ በጣም አስቸጋሪ ሁኔታዎች ውስጥ እየከተተ መሆኑን ለመረዳት ይቻላል ስለዚህ ከፍተኛ ስራዎችን የሚፈልግ መሆኑን መረዳት በጣም አስፈላጊ ነው እንግዲህ እኛ ሀገር ውስጥ በጣም ተደራራቢ ምክንያቶች አሉ አዳዲስ ምክንያቱ የተጨምሮበት የዋጋ ንድረት እንግዲህ ላለፉት ሁለት ወራቶች የተወሰነ መልኩ የመቀነስ አዝማማን ቢኖርበት በጣም ከፍተኛ እንደሆነ መረዳት ይቻላል ምክንያቱም የመግዛት አቅሙ ወትሮም በጣም ዝቅተኛ የሆነ የማህበረሰብ ቁጥሩ በጣም ሰፊ ስለሆነ ብዙ ሰዎች በኑሮ ሲማረሩ ትመለከታላችሁ ስለዚህ ዋጋ በጣም በጣም ብዙ ስራዎችን የሚፈልግ ነው ምክንያቱም መሰረታዊ የሚባሉ ቁሶች ሸመታን በጣም አስቸጋሪ እያደረጉት ስለመጡ ማለት ነው ምክንያቱም በጣም ከፍተኛውን ሸምቶ የሚያስገባ ኢኮኖሚ ነው በቀላሉ የውጭ ምንዛሬ ማቅረብ የሚችል ኢኮኖሚ እየሆነ አይደለም ስለዚህ የውጭ ምንዛሬ እንኳን ፍላጎቱን ካያችሁት በጣም ከፍተኛ ነው ስለዚህ ኢምፖርት የሚደረጉ ቁሶች በጣም ውድ እንደሆኑ ነው እየሆነ ያለው ስለዚህ የነዳጅንም ምክንያት ጨምሮ በጣም ከፍተኛ የዋጋ እነት አለ ስለዚህ የማምረት ስራ ላይ በጣም ኢንተንሲቭሊ ስራዎችን መስራት በጣም አስፈላጊ ነው የምግብ ቁሶችን በማምረት ስራዎችን መስራት የማይቻል ከሆነ ኢትዮጵያ ውስጥ የዋጋ የዋጋነቱ በጣም በከፍተኛ ሁኔታ እንዲያደግ ሊያደርግ እንደሚችል ማሰብ በጣም አስፈልጋል እንግዲህ በድጎማ የሚገቡ ምርቶችን የገበያ ስርጭት ሁኔታንም መቆጣጠር በጣም አስፈላጊ ነው በጣም ነዳጅንም ጨምሮ ሌሎችም የድጎማ ማዕቀፍ ውስጥ የሚገቡ ሌሎች ቁሶች እንዳሉ ይታወቃል ስለዚህ የስርጭት ሁኔታው ጤነኛ መሆኑን መከታተል በጣም አስፈላጊ ነው የምርት ስራዎች ላይ በጣም ከፍተኛ ርብርብ ያስፈልጋል ከውጭ የሚገቡ ምርቶች ላይ ቁጥጥር ማድረግ ያስፈልጋል በጣም ሌግሪ የሚባሉ ቁሶችን አሁንም ድረስ ወደ ሀገር ውስጥ እያስገባን የውጭ ምንዛሬው ለመሰረታዊ የሚባሉ ቁሶች መዋል የሚገባውን የውጭ ምንዛሬ መቆጣጠር የማይቻል ከሆነ ሀገር ውስጥ ያለው የዋጋንረት እያደገ እንዲመጣ ሊያደርግ እንደሚችል ማሰብ በጣም አስፈላጊ ነው የመንግስትን የፕሮጀክት አፈጻጸም የፕሮጀክቶች ወጪዎችን መቆጣጠር በጣም ነው የሚያስፈልገው በተለይ ግጭቱ ውስጥ ያለ ኢኮኖሚ ከሆነ የመንግስት ወጪ በጣም ከፍተኛ እየሆነ እንደሚመጣ ይታወቃል የበጀት ጉርለት በጣም ከፍተኛ እየሆነ እንደሚመጣ ይታወቃል ስለዚህ አዳዲስ ፕሮጀክቶችን መጀመር ሳይሆን የፕሮጀክቶችን አፈጻጸም ማረጋገጥ በጣም አስፈላጊ ነው ምክንያቱም አዳዲስ ፕሮጀክቶች ማለት ተጨማሪ ከፍተኛ ብሮች ወደ ገበያው እንዲፈሱ ማድረግ ማለት ከፍተኛ ገንዘብ ወደ ገበያው ፈሰሰ ማለት በሰዎች እጅ ገንዘብ እንዲኖር ያደርጋል ፍላጎቶች እንዲያድጉ ሊያደርግ እንደሚችል ማሰብ በጣም አስፈላጊ ነው ስለዚህ የፕሮጀክቶችን ማጠቃቀም የገንዘብን ማጠቃቀም ስርዓት በማበጀት ዋጋ ኑረቱ በተወሰነ መልኩ እንዲቀንስ ማድረግ የማይቻል ከሆነ የሰዎች የኑሮ ጫና እየጨመረ እንደሚመጣ ማወቅ በጣም አስፈላጊ ነው አስፈላጊ ነው እንግዲህ የጸጥታ ሁኔታዎችን ማረጋጋትን በጣም አስፈላጊ ነው የምርት ስርዓቱ ኮንፊደንስ የተሞላበት እንዲሁ ማድረግ በጣም አስፈላጊ ነው እነዚህ ስራዎች ላይ ከፍተኛ ስራ መስራት የማይቻል ከሆነ የዋጋ ንድሮት የዜጎችን ማህበራዊም ኢኮኖሚያም ሁኔታዎችን ስለሚያዛባ በጣም ከፍተኛ ስራዎችን መስራት ያስፈልጋል የመንግስትን የገቢ አማራጮችን ማስፋት ጫና ሳይሆን ማስፋት የማስፋት ስራዎችን መስራት ይገባል በጣም ጥቂት ግብር የሚከፍሉ ጥቂት ገቢ የሚያመጡ ሴክተሮች ላይ ግለሰቦች ላይ ብቻ ጫና እየወደቀ የሚመጣ ከሆነ በጣም አስቸገሪ ስለዚህ በመንግስት እጅ ውስጥ በጣም ከፍተኛ ሀብቶች እንዳሉ ይታወቃል መሬት እንዳለ ይታወቃል ቤቶች እንዳሉ ይታወቃል ማዕድናቶች እንዳሉ ይታወቃል ስለዚህ እነዚህ የመንግስት የሀብት ምንጮች በማድረግ የገቢ ምንጮች በማድረግ አምራች አካላቶች ላይ የሚኖረውን ጫና ቀነስ በማድረግ ምርት ወደ ገቢያው እንዲመጣ ማድረግ የሚቻልበት እሱ አማራጭ እንዳለ ይታወቃል ስለዚህ እነሱን ስራዎችን በመስራት በከፍተኛ ሁኔታ የምርት ስርዓቶች ላይ ስራዎችን መስራት የማይቻል ከሆነ ዋጋ በጣም በዚህ ፍጥነት እየደሚሄድ ከሆነ የዜጎችን ኑሮ በጣም ፈታኝ ሊያደርገው ይችላል ስለዚህ ሰፊ ስራዎችን መስራት ይገባል እንግዲህ በፍራንኮ ቫሎታም ዋጋ ድረት ሊያሻሽላሉ ተብሎ የታሰቡት የፍራንኮ ቫሎታም ሌሎችም ምድሎች እንዳልታውቀ ስለዚህ የእነሱንም ማፈጻጸም ማረጋገጥ በጣም አስፈላጊ ነው የኢኮኖሚ እድል ያመጣሉ ተብሎ የታሰቡ ፖሊሲዎች ሌላ አይነት ኢምፓክት እየፈጠሩ አለቤዳቸው ማረጋገጥ በጣም አስፈላጊ የነዳጅ ድጎማ መነሳት ለኢኮኖሚው በጣም ጥሩ ድል እንደሚያመጣ ይታመናል በመረ ደረጃ በጣም ትክክለኛ ውሳኔ እንደሆነ ይሰማኛል በግሌ ማለት ነገር ግን የነዳጅ ድጎማን በማንሳት የነዳጅን ሰበብ በማድረግ የሚፈጠርን የዋጋ ንረት የሚፈታበት ታክቲክ ደግሞ በጣም አስፈላጊ ነው በጣም አስፈላጊ ነው እንዴት ነው ሊደጎሙ የታሰቡት ድጎማው ቀረ ማለት ድጎማው ቀነሰ ማለት ከድጎማው ተጠቃሚነት ውጭ ያሉ በዝቅተኛ የኑሮ ደረጃ ላይ ያሉ የቋሚ ገቢ የሚያገኙ ኢንፎርማል ሴክተር የመደበኛ ሴክተር ላይ የሚሳተፉ አካላቶች መደጎም እንዳለባቸው ይታወቃል ስለዚህ ድጎማው ታክቲኩን ይምታ ተብሎ የሚታሰብ ከሆነ ከድጎማው በኋላ መስራት ያለባቸው የምግብ ዋስትና ሌሎችም ስራዎችን በአግባቡ መስራት በጣም አስፈላጊ ነው እንደሱ ማድረግ የማይቻል ከሆነ ዜጎች ላይ ያረፈ ያለው የኑሮ ውድነት በጣም አስቸጋሪ ስለዚህ በጣም ከፍተኛ የዋጋነት የትኞቹ ሀገራቶች ላይ እንደተመዘገቡ የዋጋነት ደረጃዎች ና አሁን 202 ላይ በጣም ከፍተኛ ዋጋነት አለባቸው የሚባሉ ሀገራቶች ላይ ያለውን መረጃ ደስ የአብዛኞቹ ሀገራቶች ችግር ነው ለምሳሌ ሱዳን ሊባኖስ ሲሪያ የሚባሉ ሀገራቶች አሁንም ድረስ ችግር ግጭት ያለባቸው ሀገራቶች ናቸው ከፍተኛ ዋጋነት እያስመዘግበል ስለዚህ ከፍተኛ ግጭት ውስጥ መቆየት ጦርነቶች ውስጥ መቆየት አለመረጋጋቶች ውስጥ መቆየት የዋጋነት በፍጥነት እንዲያደግ ስለሚያደርግ በጣም የፕሮዳክሽን ስራዎች ላይ በጣም ከፍተኛ ስራ መስራት በጣም አስፈላጊ ነው ብዬ አምናለው እንግዲህ ተመልካቾች ሌሎች እንድናወራባቸው ፈልጉ ታሳብ ካለ ኮሜንት ላይ ልታስቀምጡልኝ ትችላላችሁ ዛሬ ለነበረን ቆይታ ክልብ ከልብ አመሰግናለሁ መልካም ቀን